ሰላም ውድ ዩቲዩብ ቻናል ቤተሰቦቼ እንኳን ደህና መጣችሁ። እንዴት ናችሁልኝ? ደህና ናችሁ? ዛሬ ደግሞ በጣም ቀላል የመጥበሻ ኬክ እንሰራለን። እንደምትወዱት ተስፋ አደርጋለሁ። በመጀመሪያ 4 እንቁላል ሳህናችን ላይ እናደርጋለን። በመቀጠል ግማሽ ኩባያ ስኳር እናደርጋለን። አንድ ላይ በደንብ አድርገን እንመታዋለን። እንቁላሉ እንደዚህ አረፋ እስከሚያወጣ ከመታነው በኋላ በመቀጠል ቫኒላ እናደርጋለን ለጣዕም 1 የሾርባ ማንኪያ ቫኒላ ነው የምታደርጉት። ይሄ 1 እሽጉ 1 የሻይ ማንኪያ የሚይዝ ነው እኔ ያለኝ። ስለዚህ 2 እጠቀማለሁ ማለት ነው። እናንተ ትልቅ ሳይዝ የምትገዙ ከሆነ 1 ብቻ መጠቀም ትችላላችሁ፣ ወይም ደግሞ 1 በሾርባ ማንኪያ ለክታችሁ ማድረግ ትችላላችሁ። ከዛ አንድ ላይ እንመታዋለን። በመቀጠል 1 ኩባያ ወተት እናደርጋለን። ከዛ ቀጥለን ፍርኖ ዱቄት እናደርጋለን። የሚያስፈልገን 2 ኩባያ ፍርኖ ዱቄት ነው። በወንፊት አድርገን ብንነፈው ቆንጆ ነው። በቀላሉ እንዲዋሃድና ጓጓሎ እንዳይኖረው ያደርግልናል። ቀጥለን 1 የቀረውን ኩባያ ዱቄት እናደርጋለን። ይህ እነዚህ መለኪያ ኩባያ ከሌላችሁ የውሃ ብርጭቆውን መጠቀም ትችላላችሁ፣ ለወተቱም ለፍርኖ ዱቄቱም። ከዛ ቤኪንግ ፓውደር 1 የሾርባ ማንኪያ ነው ያደረግኩት። ከዛ እንደዚህ ዱቄታችንን ካደረግን በኋላ አንድ ላይ እናዋህደዋለን። ሊጣችንን እንደዚህ ካዘጋጀን በኋላ በመጨረሻ 2 የሾርባ ማንኪያ ዘይት እናደርጋለን። ከዛ ይህንንም አንድ ላይ እናዋህዳለን። ሊጣችንን በዚህ መልኩ ካዘጋጀን በኋላ መጥበሻችንን እናሞቃለን። በአነስተኛ ሙቀት ላይ ነው ማድረግ ያለብን። ለምሳሌ 6 ቁጥር ያለው ከሆነ 2 ላይ ነው ማድረግ ያለባችሁ። በጣም የሞተ ከሆነ 2 3 ምናልባት ታደርጉታላችሁ። ቀስ ብሎ ነው መብሰል ያለበት። ከዛ እንከድነዋለን። ከላዩ እንደዚህ እስከሚሆን ድረስ እንጠብቀዋለን። ሊጡ ጠፈፍ ማለት አለበት ከላዩ ፓርት። ከዛ እንከፍተዋለን። ይኸው ልክ እንደዚህ ከላዩ መብሰል ሲጀምር ጠፈፍ ሲል ቀስ አድርገን እንገለብጠዋለን። እንዳያችሁት ሊጡን ሳደርግ መጥበሻ ላይ ምንም አላደረግኩም፣ ምክንያቱም መጥበሻው ምንም አይዝም። ምናልባት የሚይዝ መጥበሻ ካላችሁ ከስር መጀመሪያ ወረቀት በመጥበሻችሁ ልክ ቆርጣችሁ ብታደርጉበት ቆንጆ ነው። ወይም ደግሞ ትንሽ በስሱ ዘይት ቀብታችሁ ፍርኖ ዱቄት ብትነሰንሱበት ከዛ ሊጡን ብታደርጉ ቆንጆ ነው የሚሆነው። ከገለበጥ ነው በኋላ ከስሩ ኦልሬዲ እየበሰለ ስለነበር ትንሽ ደቂቃ ብቻ ነው የሚበቃው። እንደዚህ ቀላ ሲል እናወጣዋለን። ያው ፓንኬካችን እንደዚህ ቆንጆ ሆኖ ወጥቶልናል። ምናልባት አነስ አነስ ያለ ሳይዝ መጥበሻ ከሌላችሁ በሁለት አድርጋችሁ መስራት ትችላላችሁ፣ ወይም ደግሞ ተለቅ አድርጋችሁ መስራት ከፈለጋችሁ 1 አድርጋችሁ መስራት ትችላላችሁ። ችግር የለውም።
ከዛ ከላይ የገበታ ቅቤ ማፕል ሲራፕ እንደማባ መጠቀም እንችላለን። ከፈለግ ማር ቸኮሌት ማድረግ እንችላለን እንደ ምርጫችሁ። እንደወደዳችሁ ተስፋ አደርጋለሁ። እናንተም ቤታችሁ ሰርታችሁ ሞክሩ፣ ትወዱታላችሁ። ለዩቱብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። አስተያየታችሁን ጻፉልኝ። ቪዲዮን ከወደዳችሁት ደግሞ ላይክ ማድረጋችሁን አትርሱ። ስለተከታተላችሁን ከልብ ነው የማመሰግነው። በሌላ ስራ ቪዲዮ ድጋሚ እስከምንገናኝ ቻው፣ ደህና ሁኑ።